በኦሮሚያ ክልል ቦረና ዞን በተከሰተው ድርቅ የሞቱ እንስሳት ቁጥር ከ70 ሺህ በላይ መድረሱን የዞኑ አርብቶ አደር ልማት ኃላፊ ዶክተር ቃሲም ጉዮ ለአሜሪካ ድምጽ አስታውቀዋል። ድርቁ ከእንስሳት ሞት ባሻገር በሰዎች ላይ ማህበራዊ ጉዳትም ያስከተለ መሆኑን ነው ዶክተር ቃሲም የተናገሩት። 70185 ከብት ሞቷል። ለዚህም እንደዛ ወደ 117462 ደግሞ በሰው በኩል ነው በሰው አካል በሰው ጉልበት ነው የሚነሱት። አፕሊክቲንግ አኒማልስ ናቸው። ይሄንን ያክሉ ራሳቸው መነሳት የማይችሉ እና በሰው ጉልበት መቆም የሚችሉ ናቸው። ጉዳቱ ይህንን ይመስላል። በጣም በትልቅ ቁጥሩ ከያባወራ ወደ 50552 ሰዎች ናቸው ከብቶቻቸውን እንዲህ በጉልበታቸው እያነሱ ያሉት እና የሞተባቸው ደግሞ ወደ 28238 ያባወራ ነው። እኛ የ70185 የሞተባቸው የእንስሳቱ ጉዳት ይህንን ይመስላል። ድርቅ ደግሞ በአውስትራሊያ ላይ አርብቶ አደር ላይ ሲመጣ እንደሚታወቀው እንስሳት ነው የሚገለው። እንስሳት ነው የሚሞትበት። ሌላ ደግሞ ከዛ በኋላ እንደ ኮንሲኮንስ የሚመጣ ችግሮች አሉ። ማልኒትሪሽን ትላለ፣ የፉድ ሴኩሪቲ ክራይሲስ ትላለ፣ ስቱደንት ድሮፕ አውት ወይ አብሰንቲዝም የሚባል ይቀጥላል። ለድርቁ ተጎጂዎች እንስሳት መኖ ይዞ ወደ ቦረና ዞን ሄዶ የነበረው የሀረማያ ዩኒቨርሲቲ ሉካም ቡድን በስፍራው ተገኝቶ የተመለከቱት በመገናኛ ብዙሃን ከሚሰሙት በላይ እንደሆነባቸው ነው የቡድኑ አባል አቶ ኑሩ መሐመድ ለአሜሪካ ድምጽ የተናገሩት። ቦረና እንደሄድን የተወሰነ እርጥበት አለ። ኢቭን እስከ ያቤሎ ድረስ ያለው አንዳንድ ሰዎች ያቤሎ ደርሰው ስለሚመለሱ ምን ያህል ሲሪየስ እንደሆነ አያዩም። ከዛ ወደ ኬንያ አቅጣጫ፣ ወደ ደቡብ አቅጣጫ ቀጥለ ስትሄድ ወደ ሜጋ ዱብሉቅ 50 ኪሎ ሜትር አካባቢ የሚተን ነው። ከያቤሎ ዱብሉቅ ስትሄድ ወደዚህ ደግሞ ወደ ዲሎ የሚባል እንዲሁም ደግሞ ዲዳሃራ የሚባል ወደ አሬሮ መስመር ገባ ስትል 28 ኪሎ ሜትር ነው። አሁን የሄድነው ወደ ዲዳሃራ የሚል አካባቢ በአሬሮ መስመር ያቤሎን አለፍ ብሎ ወደ ገጠር ስትገባ እዛ ስንሄድ ያየነው ነገር ነው። በሶሻል ሚዲያ ላይ የምናየው እና ምድር ላይ ያየነው በጣም ነው ልብ የሚነካው፣ ታች የሚያደርግ ነገር ነው ያየነው። አቶ ኑሩ 132 የቁም እንስሳት የሞቱባቸው ግለሰብም ማግኘታቸውን ያስታውሳሉ። 8 ኪሎ ሜትር ከያቤሎ እንደተንቀሳቀስ አንድ አዛውንት አገኘን። በርካታ ከብት ያለቀበትን እሱ ጋር ጎራአል። በጣም ተክዞ ቁጭ ብለው ነበረ። ምንድን ነው ስንል በጣም በእርግጥ ከመተከዝም በላይ ያደርጋል። አሁን የተወሰኑ ከብት እኛ ደግሞ የከብት አርቢ ወይም የገበሬ ልጆችን አብዛኞቻችን ኢትዮጵያ ውስጥ ያለን ሰዎች እናቃለን። ያሳደግነው ወተቱን የጠጣን ከብት አንድም ጥጃ አንድም ላም ሲሞት ምን ያህል ከች እንደ 132 ከብት ዛኔ እኛ ስንደርስ፣ አሁን ትኩስ የሞቱ 2 ላሞች ናቸው። እዛው በረት ስር ተኝቶ ያገኝ ናቸው ላሞች። እንደውም አቁመናቸው ከሌሎቹ ከቆሙት ትንሽ ስጋ ሰውነታቸው ላይ ያለ ነው የሞቱት። ረሃቡን አልቻሉም። ከነሱ የበለጠ ደርቆ ደግሞ ቆሞ የሚሄደውንም አይተናል። አባ ጃተኒ ሙሉ ይባላሉ። የዲዳሃራ ነዋሪ ናቸው። አርብቶ አደሮች በዝናብ ላይ ብቻ ጥገኛ መሆናቸውን የሚቀንሱ ስራዎች መሰራት አለባቸው የሚሉት አቶ ኑሩ ከችግሩ ለመውጣት መፍትሄ ያሏቸው ምክረ ሀሳቦችም ያቀርባሉ። አንደኛ እነዚህ ከብቶች አሁን እያለቁ ነው ያሉት። በጣም ድርቁ እስከ ተወሰነ ወራቶች ዝም ብሎ የሚቀጥል አይነት ኮንዲሽን ነው እያሳየ ያለው። እንግዲህ ፈጣሪ የሚያመጣውን ባናውቅም ማለት ነው። ስለዚህ አንደኛ ዩኒቨርሲቲዎች እና የጥናትና ምርምር አካላቶች ከዩኒቨርሲቲ ውጭ ያሉትን እንዲህ የእንስሳት ማቆያ ምርምር ቦታ ላይ ያላቸው ከሌላ ቦታ ከመውሰድ ይልቅ አሁን እነዚህን ከብቶች ወደ ጥናት ማዕከላቸው አምጥተው ዝርያቸውንም በዛው እያቆዩ ማህበረሰቡም በዛ እነሱ የደጎማ ክፍያ ቢያደርጉላቸው አንድ አማራጭ ነው። ሌላው ደግሞ ለኮንሰፕሽን ለመመገቢያነት ለትልልቅ አሁን ለምሳሌ ለመከላከያ ለተለያዩ ጉዳይ የሚገዙ እንስሳቶች ሌላ ቦታ አሁን ሰላም የሆነበት ቦታ ሳር ያለበት ቦታ ከብት በጣም እጅግ ውድ ነው በሀገራችን ኮንቴክስት። እዛ ግን የሚገዛቸው ጠፍቶ ወደሚወስዱት አጥቶ የት ገበያ የት አቅጣጫ እንደሚወስዱ የማያውቁትን ማህበረሰቡ ጋር ሄደው ከነሱ ግብይት ቢፈጽም። ሌላው ነገር ደግሞ ኢቭን ከብት የሚያደልቡ ሰዎች አሁን ጤነኛ የሆኑ ገና እድሜያቸው ለጋ የሆኑ እንስሳቶች ከስቶ ችግር ላይ ነው ያሉት። እነዛን ከብቶች ወደ ሆነ የማድለቢያ አካባቢ አምጥቶ አስመርምሮም ይሁን ጤንነታቸውን ቼክ አድርጎ ቢወስዱና ቢያደልቡ አጣዩ ሌላው መርዳት ነው። በአካባቢ ያሉትን
አሁን ወደ 233000 ከብቶች ናቸው ፈጣን እርዳታ አላበለዛ የሚሞቱ ማለት ነው። 238000 ከብቶች እስካሁን ካሳለፍነው ድርቅ ይልቅ ወደፊት ቢያንስ ለአምስት ወራት የሚጠብቀን ደረቅ ወር ይበልጥ አስከፊ ይሆናል የሚሉት የቦረና ዞን የአርብቶ አደር ልማት ኃላፊ ዶክተር ቃሲም ጉዮ እስካሁን ድርቁና ድርቁ ያስከተለውን ጉዳት ለመከላከል የተሰሩ ስራዎች በቂ አይደለም ይላሉ። ባለፈው ለምሳሌ የግል ድርጅትም ሆነ ሌላ መንግስታዊነት ትልቅ ይገዛ ነበር ወደ ቦረና ፍሎ ሲያደርገ ነበር። አሁን ሲጎረፍ የነበረው ሰፖርት ሁሉ ቆሟልና ትልስክ የመንግስት ተቆራጭ በጣም ከስከዚ ያለ ነውና ሌላ ደግሞ እኛ ፍለፊታችን ያለው የድርቁ ሁኔታ ትልቁ ገና እየመጣ ያለው ስለሆነ ትልስ በተጀመረው ድንቀትልና በተው ጀመረ ተሆን ብናዩና በዛ ብናስከትለው በመንግስቲም ሆነ በሌላ ኢንዲቪጁዋል ኢንስቲትዩሽኖች አላንተም የኤንጂኦ ኮርዲኔሽንም ነበር እኔ ትላልቅ የኤንጂኦ የዩኤንኤንጂኦች አሉበት ለምሳሌዎችም ከማከላችን ነበርና አውጥተናል። በተመሳሳይ ባለፈው ሳምንት ከ50000 በላይ እንስሳት እንደሞቱበት ያስታወቀው የሶማሌ ክልል ድርቁን ለመከላከል መንግስት ከሚያደርገው ጥረት ባሻገር በውጭ የሚኖሩ የሶማሌ ክልል ተወላጆች የበኩላቸው እንዲያበረክቱ ጥሪ አቀርቧል። በውጭ ከሚኖሩ የክልሉ ተወላጆች ወይም ዲያስፖራዎች ጋር በተዘጋጀ የምክክር መድረክ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ድርቁስ ከሚያዝያ ሊቀጥል እንደሚችል አስታውቀው በውጭ የሚኖሩ የክልሉ ተወላጆችም አቅማቸው በሚፈቅደው ሁሉ ተጎጂዎች እንዲደግፉ ጥሪ ማቅረባቸውን የክልሉ ብዙሃን መገናኛ ዘግቧል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።